ንብረታቸው የወደመባቸው ሰዎች አስተያየት ሰጥተዋል። አንድ ባለ ንብረት የደረሰባቸውን እንዲያስረዳሉ። ካሳዬ ያዱ አዱኛ ጂማ እባላለሁ። እኔ እንጨት እና ሰንደቅ ያቤ ነበረኝ። እኔ ከገጠር ነው እንትን የወጣሁት። አርሶ አደር ገበሬ ነበርኩ። ደግሞ ሌላ አርሶ አደርነት ነው ወደ ከተማ የመጣሁት። እንጨት ቤቱት አሁን መጥተው በጋዝ ምናምን ይዘው ሊያቃጥሉት መጡ። እኛ የምንፈልገው ናፍቃኛ ነው አሉ። መጥተው ባለቤት የወጣ ናፍቃኛ አይደለም የሚባል ኦሮሞ ነው። ኦሮሞ እስከሆነ እንደምን ታቃጥላላችሁ ነው። እኔ እናቴን አባቴን ኦሮሞ ናቸው። አንድ አማርኛ ሁለቱም አንድ አማርኛ መናገራችሁም። እኔ ግን ኦሮሞ